ሰላም የተወደዳችሁ ወንድማችሁ ሳሚ ነኝ። ዛሬ በፊታችሁ የቀረብኩት የወንድማችን ዘማሪ ፓስተር ያሬድ ማሩን አሁን ያለበትን ሁኔታ ለእናንተ ለመግለጽ ነው። ከጥቂት ወራት በፊት ከልጅነቱ ጀምሮ የነበረበትን ህመም በሁለት አይኖቹ ላይ ጉዳት አድርሰውበታል። ከዚህም የተነሳ ሐኪሞች ከኢትዮጵያ ውጭ ወጥቶ መታከም እንደሚችል እና መዳን እንደሚችል ሙሉ ተስፋ ሰጥተውታል። አንዳንዶቻችን በፌስቡክ ይህንን ነገር ከሰማንበት ጊዜ ጀምሮ ኮንታክት ለማድረግ ሞክረን ነበረ። በጊዜው ምንም አይነት እርዳታን ለመሰብሰብ ፈቃደኛ አልነበረም። ምክንያቱም የት ሄዶ እንደሚታከም አያውቅም፣ ስንት ኮስት እንደሚያደርገው አያውቅም፣ ምን ያክልም ጊዜ እንደሚፈጅ ደግሞ መሄጃው አያውቅም ነበር እና እነዚህን ሁሉ ኢንፎርሜሽኖችን ከተሰበሰቡ በኋላ አሁን በጎፈንድሚ በእኔ ስም ሳሙኤል ስፋምከል ብዙነህ በሚል ስም የተከፈተውን የጎፈንድሚ አካውንት ላይ ሰዎች በዚህ እጆቻቸውን እንዲዘረጉ ቤተክርስቲያንም ያሬድ ማሩም ከነ ቤተሰቡ ፈቅዶልናል። ከኔ ጋር ያሉ ቲሞች አሉ። ፓስተር አብይ ኃይሉ ከፖርትላንድ ኦሪገን፣ እንደዚሁም ፓስተር ሚካኤል አረጋ ከጃክሰንቪል ፍሎሪዳ። እነዚህ ሁለት ሰዎች ከኔም ጋር ሶስት ሆነን ይህንን የጎፈንድሚ አካውንት ራን እናደርጋለን። እንግዲህ ይህንን ስናደርግ ወንድማችን ፓስተር ዘማሪ ያሬድ ብዙዎቻችንን ለብዙ ዓመት ሲያገለግለን ሲባርከን የቆየ ወንድም ነው። ስለዚህ ይሄ ጥሩ ኦፖርቹኒቲ ነው ለእኛ ፍቅራችንን የምንገልጽበት፣ አክብሮታችንን የምንገልጽበት፣ እንደምንወደው የምናሳይበት ጥሩ እድል ነው። ስለዚህ ይህንን ጎፈንድሚ የምታዩ ሁሉ በተለይ ከሀገር ውጭ ያላችሁ ሰፖርት እንድታደርጉ በጌታ ፍቅር እንጠይቃቸዋለን። በሀገር ቤት ያላችሁ ደግሞ እዛው ጎፈንድሚ ላይ የጻፍነው የኢትዮጵያ አካውንት አለ፣ ኮመርሻል ባንክ፣ እሱን እዛ ላይ ዲፖዚት ማድረግ ትችላላችሁ። በቅርቡ እግዚአብሔር ወንድማችንን ሙሉ የአይኑን ጤንነት መልሶ ወደ አገልግሎቱ በሙላት እንደሚመልሰው እናምናለን። በጸሎታችሁ ከጎኑ እንድትቆሙ ደግሞ ይጠይቃል። እግዚአብሔር ይባርካችሁ።